ነገሮች ይያሉ የመን ማዘን ቦታው ደቡብ አፍሪካ ውስጥ ነው። አንድ በጣም የታወቀ ሙስሊም የሆነ ሀብታም ነጋዴ ለዘመናት ጥሩ ግሮ ያፈራው ትልቅ የገበያ ማዕከል ሱፐርማርኬት ባልታሰበ የእሳት አደጋ እንዳለ ይወድማል። ይህ ሰው ኢንሹራንስ አልነበረውም። የአገሪው ሚዲያዎች በቦታው በመገኘት ስለደረሰው አደጋና ያደረሰውን ውድመት ዘግበውት ነበር። ጋዜጠኞች ይህን ሶብረኛ ሙስሊም ባልሀብት ያገኙትና መቼም ከፍተኛ ሀብትና ንብረትህን የወደመው እና እንደው የተሰማህን ስሜት አካፍለን ይሉታል። ሱብሃንአላህ! ይህ ሶብረኛ ሙስሊም ሰው የመለሰው ምን ይመስላችኋል? እኔ ስድስት ነገሮችን የህይወት ስንቅ አድርጌ ስለምኖር አሁን በሌላ የደረሰው ችግር ያን ያክል አረብሸኝም አላቸው። በሰውየው ንግግር የተደመሙት ጋዜጠኞች እነኚህ ስድስቱን ነገሮች እንዲነግራቸው ጠየቁት። እርሱም እንዲህ ሲል መለሰላቸው። አንደኛ፣ በአላህ ሱብሃነሁ ወተዓላ ላይ ጽኑ እምነት አለኝ። ሁለተኛ፣ ነገሮች ሁሉ በቀደር እንደሚሆኑ አውቃለሁ። ሶስተኛ፣ ከሰበርኩ በደረሰብኝ ችግር ምትክ የአላህን ምንዳ አገኝበታለሁ። አራተኛ፣ የፈጣሪ የቸርነትን ጠንቅቄ ስለማውቅ የወደመው ሀብት በእኔ ልፋት ሳይሆን በአላህ ራህመት ያገኘሁት ስለሆነ። አምስተኛ፣ የከፋው ጥፋት ላለፈ ነገር መቆጨት እንደሆነ ስለምረዳ። ስድስተኛ፣ አላህ ነገሮችን በቅጽበት ሊቀይራቸው ስለሚችልና ለእኔም መፍትሄው ያን ያክል ቅርብ ብዬ ስለማምን አላቸው። በሕይወት ዘመንህ መሆን የፈለግከውን ላትሆን ትችላለህ። ነገሮች አልጋ በአልጋ አይደሉምና በሕይወታችን ደስተኛ መሆን ማለት የፈለግነውን ሁሉ ማግኘት ሳይሆን ይልቁን ባለን ነገር ተበቃክተን ደስተኛ ሆነን አላህን ማመስገን ነው የመልእክቱ ጥቅል መልእክት። እውነቴን ነው ምላችሁ፣ ደስተኛ መሆን አለብን። አልሐምዱሊላህ እንበል። አልሐምዱሊላህ።